ክቡራን ተመልካቾቼ እንደምንድን ናችሁ? በዛሬው ዕለት ሶስተኛ ቪዲዮ ይዘንላችሁ ቀርበናል። ይሄኛው ሶስተኛ ቪዲዮ ምንድነው የምለው የእንስሳት ባህሪና የሰው ልጅ ባህሪ በድርጅት አመራር ውስጥ ይላል። ይሄ መጀመሪያ ፓርት 1 ነው። ፓርት 2 ደግሞ ከዚህ ቪዲዮ በኋላ ይቀጥላል ማለት ነው። ኦኬ፣ የመጀመሪያው እንስሳ አህያ ናት። አህያ እንደ ምን አይነት ባህሪ ጋር ነው የሚገናኘው? አንድ ተቋም ውስጥ ምንም የሐሳቡን ከሌላ ሰው ጋር ሼር ማድረግ የማይወድ ሰው፣ ወይም ደግሞ የኔ ሐሳብ ብቸኛ ትክክለኛ ሐሳብ ነው የሚል እና እኔ ፐርፌክት ነኝ እኔ ትክክል ነኝ ብሎ የሌላውን ሐሳብ የማይቀበል አይነት ሰው ነው። እንደምታወቀው አህያ አይኗ ተላልቅ ነው። የሩቅን ማየት አይችልም። ከስራዋ ወይም እግሯ ስር ያለውን ብቻ ነው የምታየው። እና ምን አይነት ሰው ነው የሚያሳየው? የሩቅን የማያስብ የአሁኑን የቅርቡን ብቻ በስሩ ያለውን ነገር የሆነውን ነገር አሁን የቅርቡን ብቻ የሚያስብ አይነት ሰው፣ ራዕይ የሌለው ሰው ከአህያ ጋር ይመሳሰላል ማለት ነው። ሁለተኛው ንስር ነው። ንስር እንደምታወቀው የሚያድነውን ነገር በጣም ከሩቅ ከሰማይ ሆኖ አይጥን እስከ ማየት የሚችል እንስሳ ነው። በማየት አቅሙ በጣም ከፍተኛ ነው። ስለዚህ ምን አይነት ሰው ነው የሚያሳየው? በአንድ ድርጅት ውስጥ ራዕይ ያለው ሰው፣ ስትራቴጂክ የሆነ እና ለውጥ ፈላጊ ነገሮችን አሰፍቶ የሚያስብ ወይም አርቆ የሚያስብ አይነት ሰው ከንስር ጋር ይመሳሰላል። ሶስተኛው ኤሊ ነው። ኤሊ ምን አይነት ባህሪ ጋር ነው የሚገናኘው? ሐሳቡን ለሌላ ማካፈል የማይወድ ፓሲቭ የሆነ ከሰው ጋር የማይግባባ ራሱን የሚያገል እና ግሩፕ ውስጥ መቀላቀል የማይወድ ወይም በህብረት መስራት የማይወድ እና ብቻውን ስራም ሲሰጠው ብቻውን መስራት የሚወድ አይነት ሰው ኤሊ ይባላል። ሌላው አንበሳ ነው። አንበሳ ከምን አይነት ሰው ጋር ይመሳሰላል? ሐሳቡን ሲያካፍል ሐሳብ ትክክል ነው፣ ያንተ ብቻ ትክክል ነው የሚል ሰው ነው የሚወደው። ወይም ደግሞ የኔ ብቻ ትክክል ነው ብሎ የሌላውን ሐሳብ የማይቀበል እና በሐሳቡ ደግሞ ጣልቃ ሲገቡበት የማይወድ እና የሚጠላ አይነት ሰው ሲሆን እና በዚህም ደግሞ ሐሳቡ መከበር እንዲከበርለት አንተ ብቻ ነህ አዋቂ መባልን የሚወድና በጣም ክብርን የሚወድ አይነት ሰው በአንበሳ ይመሰላል። ቀጣይ አሳ ነው። አሳ አይነት ሰው ደግሞ እያፈጠጠ ሌላውን ብቻ የሚመለከት የቅርብ ተመልካች ብቻ ሐሳቡን የማዋጣ ሐሳቡን ኮንትሪቢዩት የማድረግ ሌላውን የሆነውን ነገር የሚከታተል ከዛን ራሱን የሚያገል እና ሐሜተኛ ዞር ብሎ ደግሞ እነኛን ያደረጉትን የሆነውን ነገር የሚያማ እና ራሱን የሚያገል አይነት ሰው በአሳ ይመሰላል። በመቀጠል ዝንጀሮ ምን አይነት ሰው ነው? ወሬን ወዲያ ወዲህ በማመላለስ በድርጅት ውስጥ ያሉ ሰራተኞችን የሚያጣላ ወይም ደግሞ መሪና ሰራተኛን የሚያጣላ የተሳሳተ መረጃን የተሳሳተ ኢንፎርሜሽን በማመላለስ ሰውና ሰውን ወይም ሰራተኛና ሰራተኛን የሚያጋጭ አይነት ሰው በዝንጀሮ ይመሰላል። በመቀጠል ቀጭኔ ናት። ቀጭኔ ምንድን ነው? የሌላውን ሐሳብ በመናቅ እኔ ይሻላለሁ ራሷን ብቻ ስማርት ሆና ለመታይ ወይም ደግሞ የተሻለች ጎበዝ ሆና እንድትታይና እንድትታወቅ የሚያደርግ አይነት ሰው ወይም ደግሞ ከሌላው እንዳለ ከድርጅት ውስጥ ካሉ ሰራተኞች የተሻለ ነው እንድባልና ለመመስገን የሚፈልግ ተመስጋኝ መሆን የሚፈልግ የሌላውን ጉልበት ወይም የሌላውን ድጋፍ
ወደ ጎን በመተው የራሱን ብቻ አጋን ነው ራሱ ብቻ ለመታየት የሚያስብ አይነት ሰው በቀጭኔ ይመሰላል። ቪዲዮዬን ስላያችሁ አመሰግናለሁ። ይህን ቪዲዮ ከወደዳችሁ ሰብስክራይብ፣ ሼር፣ ላይክ እና ኮሜንት አድርጉ። ፓርት 2 ደግሞ በቀጣይ ቪዲዮ ይከተላል። አመሰግናለሁ።